የብርሃን ፈለጎች ጡልሌ እርግብ ወፍ ያገኘውን በራሪ ነገር እመታለሁ ብሎ ይወራረዳል። ተወራራጅ ግን የለውም። አይስተማ በቀን ቢያንስ 3 ወፍ መጥቶ ይጥላል። አንዳንዴ ቁጭ ብለው ቀርቶ እየበረሩም ይመታል። ድንገት ግማሽ በረራ ላይ ላባቸው ብትን ብሎ የተወረወረው ድንጋይ አቅጣጫ ያስታቸዋል። ጥቂት ቀጥ ብለው እየተመዘገዙ ይወርዳሉ። ጋንጮር ሮጦ ያነሳቸውና የተመቱት ቦታ ላይ ከመርገፍ የተረፈ ላባቸውን እፍ እያለ በትንፋሹ ይፈለፍልና ይመለከታል። ያቀደው ቦታ ላይ መጥቷቸው ከሆነ እጁን ጨብጦ ወንድ ይላል። ነፍሱ ያልወጣ ወፍ ወይ መርገብ ደረቷ እየተርገበገበ ለልጆች ያሳያል። ምንም እንኳን መፈንከቴን አጥብቄ ብፈራም ይህኔ ነገር ይለኛል። ጋንጮረን ምን በርቀህ ነው እንዴ እለዋለሁ። ካልሆነ ምን አናሳይና ይላል። አንተን መትቼ እንዳላሳይህ ወንድ። ምን ድንጋይ ተማምነህ ነው? እንክት ድንጋይ በሺ ብር አይገዛ። ይሄ አያዋጣኝም። ፍርሃት ይላጋባበት አልሰማሽማ እለዋለሁ። ምኑን ይለኛል። ያው አባቴ ነግረው ይንካ እሱን ምንም አልለው አባቱን ግን አልለቀውም ብሏል። ያሰብኩት ያዘልኝ የጋንጩር ወጥመድ አባቱ ሆኑ። ካንዴም ሶስቴ ስመታው ካጠገቤ ሮጦ ቢሄድም ያነሳውን ድንጋይ አነጣጥሮ አይወረውርብኝም። አውቆ ይስተኛል። እኔም የሸሹኝ ልጆች መካከል ሮጭ ይቀላቀልበታለሁ። ለነገሩ ጋንጮር ከፈለገ የብረት ጃንጥላ ያዘውን ሰውም አልፎ ይፈነክታል። የተለያየ የድንጋይ አወራወር ስልት አለው። ከስር ወደ ላይ፣ ከላይ ወደ ታች፣ ዝቅ ብሎ በሰያፍ፣ አንዳንዴ መሬት አንጥሮ አገጭ ስር የሚማታበት ጊዜም አለ። እኔን ግን አውቆ ያግደረድረኛል። ከሰው መካከል ውጣ ይላል። እኔ ልጆቹ ሲሮጡ አብሬ እሮጣለሁ። ዛሬ ግን አበዛሁትና ዝም ብዬ ቆንኩ። እሱም ይመጣ ይምጣ ብሎ ፈነከተኝ። ተፈናከትሽ አይደል አልኩት። ራስህና ማን ተማታ አለ አለኝ። ለቅ መስሏል። ገላለሁ። ብትገለኝ እንኳን ለትንሣኤ ሙታን ጠብቄ በመቶ ድንጋይ ፈነከታለሁ አለኝ። የተቀመጠበት እየተቁነጠነጠ እንደ ድሮዬ መፈንከት የመፈራ መስሎታል። እናቴ ድንገት ዘው ብላ እናንተ አፍላፍ ገጥማችኋል፣ እኛ አውቂዎቹ እንታመሳለን። ጋንጮር ዛቻዬን ሊናገር ሲያቆበቆ በዓይኔም በእጄም ለመንኩት። እናቴ ታቅፌ የቀረውትን ዝርግ ሳህን እያየች አትበላም እንዴ አለችኝ። በቃኝ አልኳት። ጥላይን ለመውጋት ሰበብ እየፈለገች መሰለኝ። በኋላ እንደለመድከው በኩለ ሌሊት ራበኝ ብትል የምታገኝ መስሏል። የመንጠቅ ያህል ሳህኑን ተቀበለችኝ። ወደ ጋንጮር ዞራ ዛሬ አንተ አባት ተነስቶባቸዋል፣ እዚህ ታድርና ነገ ሰይጣናቸው ሲበርድ። ጋንጮር እዚህ ሊያድር? ደነገጥኩ። የአንዳንድ ጊዜ እኛ ቤት አዳር እንኳን ለባዕዱ ጋንጮር ለእኔም ትዝብታለሁ። እና ያ አንዳንድ ጊዜ የእናቴና የአባቴ ሁኔታ ዛሬ ማታ ቢደገምስ? የጭንቀት መዓት ወረደብኝ። እስቲ አርፈህ አውራ እናቴ። እናልሽ ኦሆይ ኦሆሆይ እስቲ አርፈህ አውራ እናቴ። እናልሽ አባቴ ኦሆሆይ እጅህ ነው የሚያወራው? እናቴ ድምፅ ውስጥ ግን የአባቴን እጅ መጥላት የለበትም። ብትጠላውማ እናልሽ እንዳየሁሽ ደነገጥኩ። ከባንኮኒው ጀርባ ብርጭቆ እያጠብሽ ነው። ቀዮቹ ሴቶች በማይታዩበት ጨለማ ቤት ውስጥ አንቺ ቦግ ብለሽ ዓይኔን አጥበረበርሽ። እየደነስኩ የማናት ጠይም ጨረቃ አልኩ ለራሴ። ለካ አንቺም አይተሽን ደንግጠሽ ኖሯል። ጉረኛ ሥራ አጥቼ ለራሴ የእናቴንና የአባቴን የጨለማ ወሬ አንድ በአንድ ለቅም ያውቀዋለሁ። ለምን እንደጠላ እንደሚደጋግሙት እንጃ። ቀጥሎ አንድ ቀን እኮ ልብ ሳትዩ ነግረሽኛል ይላል አባቴ። እንዳይተፋህ ነው አይዋሸው ትላለች እናቴ። ይልቅ እጅህን አሳርፍና አውራኝ ትለዋለች። እናልሽ ይላል አባቴ። እናልሽ
አላሁንም የዚያኑ ማታ ቤቴ ገብቼ ጠይሟ ጨረቃ የሚለውን ግጥምና ዜማ ደረስኩት። በእኔ ተነሳ ይህን ስንቴ ሰምታ ስንቴ ጠይቀዋለች። ከመወለዴ በፊት ስንቴ፣ ከተወለድኩ በኋላስ ስንቴ። ኡፍ ላለማዳመጥ ጆሮዎችን በሁለት እጆቼ ደፍናቸዋለሁ። ቀደም ሲል ጭንቅላቴ ውስጥ ተቀርጾ የተቀመጠው በተራው ያጠነጠናል። ግጥምና ዜማውን ለኮሎኔሎስ እጄ ሰጠኋቸው። እንዴህ ነው እንጂ አሉ። ቀማምነሽ እኮ አሉኝ። ትንሽ ስለነበርኩ አንቺ ነበር የሚሉኝ። እሱን ተወው፣ እድሜህንም አጨልጠህ የጠጣህ ነህ። እስቲ እጅ ይረፍና አውራኝ እናልሽ። ታዲያ ወሬያቸው የተደጋገመና የማውቀው ከሆነ ለምን ያናድደኛል? አንቺ ለምለም እላለሁ። ልጅህ ተነሳበት፣ ምቀኛ ነው መቼም። ሰው ደስ ብሎ ሲጫወት አይወድ። ምንድነው ደግሞ አርፋተኛው? እራበኝ። እራትህን በልተህ ተርፎ ተነስቶ መብራት ይበራል፣ ደስ ይለኛል። እንግዲህ እንቅልፍ እስኪወስደኝ ስለሚጠብቁ ጸጥ ይሏታል። የእናቴን ከምር መናደድ ላለማየት እከናነባለሁ። አውቆ አውቆ ነው እያለች መብራቱን ታጠፋዋለች። ወንጨፍ እንደሳተው ወፍ ያ ሁሉ ስሜት የተሞላ ወሬ ብር ይላል። ያም ቢሆን ቀድሞ የተቀረጸው ወሬያቸው ጭንቅላቴ ውስጥ ያጠነጠናል። እናልሽ አሬንጅመንቱን ራሳቸው ኮሎኔሉ ሰሩት። ለፋሲካ ሌሊት ቀዳማዊ ኃይለ ሥላሴ ቲያትር ሳቀርበው ቢስ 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 ሶስት የተደገመ። እድሜ ለኔ ባል፣ እድሜ ለአንቺ። ከኔ ሥራ በኋላ እንደ ጠይሟ ጨረቃ የተወደደ ሥራ አንድም የለም። ከዚህ በኋላ ነው እናቴ በትሯ ልትሸልመው ፈቃደኛ የምትሆነው። እኔ እኮ ገድህ ነኝ ትለዋለች። ኮሎኔሉም እንዲሁ ይለው ነበር። እውነት ትላለች። ከዚህ ቀደም የሰማችሁ ቢሆንም ፍቅራችንን ከዚህ ቀደም የማለ ቢሆንም የምሰማው የጭንቅላቴን ይሁን የእነሱን ድንበሩ ተደበላልቆብኛል መሰለኝ። አንቺ ለምለም ለማለት አፍ ያድርሽ መለስኩት። ከዚህ በኋላ የሚካሄደውን እንኳን ጋንጩር እኔም ላደምጠው አይገባም። እና ጋንጩር እዚህ መካከል ሊያድር? ጋንጩርን አየሁት። ከምድጃ በተገኘ ነጭ አፈር ተወቅቶ የተጋገረ ይመስላል። የእግሮቹ ጣቶች ጠጠር የተደረደረበት አምስት ጎራሽ ዝናር ይመስላል። እዚህ ቤት አድሮ ይዞ የሚሄደው ገመና ክፉኛ አሳሰበኝ። እናቴ በሁለት መወዘቻ ውሃ አንጥታ አንዳንድ እየሰጠችን ደጃ ፍጡና እግራችሁን ታጠቡ አለችን። ይህ ፊቷ ላይ የሚታይ ግርማ ሌሊት ሌሊት ምን ይወስደዋል? እንዲሁ ደርበብ እንዳለች በጀርባዋ ተኝታ አይኖቿን ጣሪያ ላይ እንደሰካች አትተኛም? ምን ወሬ አስወደዳት? ያውም ደጋግማ አይሰማችሁም? ወሬ የአባቴ ወጥመድ መሆኑ ጠፍቷት ነው? አባቴ የት ሄደ ብዬ አስቤ ሳልጨርስ ገርበብ ባለው በር በኩል ፕሪስሊውን ብቅ አደረገ። ትንግርት ያየው ያህል ድንግጥ አልኩ። እሱ ከኔ በላይ እንደ ደነገጠ ያስታውቅ ነበር። ስዞር ከበስተጀርባዬ እናቴን አየኋት። እናቴ እኔና አባቴ ብቻ በምናውቀው ዝምተኛ ቋንቋዋ አባቴ ላይ አፍጣ ነበር። አይኖቿ የሚጮህ ድምፅ አላቸው፣ በጨለማ እንኳን የሚባርቁ። በግርግር ያቋረጥከውን መጠጥ ለመጨረስ ሾልከ ሄድክ አይደል ነበር ያለችው ባይኗ። እንዴት ገባኝ አላውቀው፣ ግን ገብቶኛል። የእናቴ የጸጥተኛ ቋንቋ ቤተሰባዊ መግባቢያችን ነው። የዚህን ተከታይ ክፍል ጥቁ የብርሃን ፈለጎች Thank you.